ብዙ አለኝ የምትል ሀገር ግን ማዕድኗ ምን እንደሆነ የማታውቅ ሀገር ነች። ጋዝ ከናፈጣጠሩ ከነጂኦሎጂ ፎርሜሽኑ አለ። ቁጥሩ እኛ ብዙም መናገር ስላልፈለግን ነው። ምናልባት በዚህ ጊዜ መጀመሪያውን የተፈጥሮ ጋዝ አመርታለሁ የሚል እቅድ አለው ወይ? ማዕድናት ያሉበት ቦታ የጭቅጭቅ የግጭት ይሆናል። ምንድን ነው እያደረጉ ያሉት እነዚህ ድርጅቶች? ምን ሰሩ እዛ አካባቢ ላይ? ወርቁን ያወጡትና ወደ ብሔራዊ ባንክ አይመጣም። ወርቁን ይዞት ወጣ። የትኞቹን እስካሁን በሀገር ውስጥ ሙሉ በሙሉ ማምረቻ አሉ? የትኞቹስ ምን ደረጃ ላይ ይገኛሉ? ድፍድፍ ዘይቱም ተሰርቷል። የድፍድፍ ዘይቱ ግን እንደ ተፈጥሮ ጋዝ ይሄን አከላለን ብዬ መናገር እችላለሁ፣ ግን ለጊዜው ጊዜ ስላልሆነ እሱን ትቼ። አሁን ችግሩ የውጭ ሀገር ዜጎች ሁሉ የሚሳተፍበት ደረጃ ላይ ደርሷል እና ችግሩን ባለው ልክ ታውቁታላችሁ ወይ? ማሰር አባዘም የለብንም፣ ግን ደግሞ ህግ የህግ ነው፣ ስርዓት ስርዓት። መንግስት ፖሊሲ እይታና አሁን ተግባራዊ እንቅስቃሴ ምንድን ነው የሚል ጥያቄ አለ። አቋማችን ግልጥ ያለ ብረትን ጥሬ አይሸጥም።